سلام يتم ورق كبده سلام ليت نش سلام من دنا متجاوش زا يهيروت يهيروتن يا مالفي وين ሁለት ደቂቃ ነው መንሰጥሽ ቆንጆ አርገሽ ተጫውተሽ አሃ ያ ማለፊያ ወይን አሃ እንዴት ሁሉ ይሁን አሃ ይጭም እንዳላይው አሃ እንዳሰቡት አይሁን አሃ ወድማው ይለቅለቅ አሃ ይሰጣበት ነዶን አሃ ታየኛ ጎበልች አሃ በከሲል ከማዶ በከሲል ከማዶ ወፈተበቃል ወይ በሰንበሌት ማማ እንደኔ ማናል ወይ ባንተ ልጅ የታማ ዝናቡ ዘነበ ዝናቡ ዘነበ ተጭረ ሰረሰ عيني من كل فيلو عيني من كل فيلو انت كاستوسه اها نزيتك امتي اها لبيك انت غارنو اها جمرو مودتك اها بنجرسو منو بنجرسو منو زي ما تنانش يا مزانه فنيتاوتش قالو انجي عمتاتو كاغلالتش غارا ጥሩ አቀራረብም ጭምር ደህና ነው ለኔም ጥሩ ነው ቅላጼዎች አሉ ሳይበዙ ጥሩ ናቸው በልኩ ተጫውተሻል መድረክ ከዚህ በፊት ኦኬ ልምድ አለሽ ቆንጆ ነው ምዘፊው የሄሩት ቅላጼዎች ትንሽ ያስቸግራሉ ልምድ ታለንት ለሌለው ሰው እንዲህ በልምምድ የሚመጣ አይደለም ያው ተፈጥሮ እንዳለሽ ያስታውቃል መልካም ነው በጣም ደስ የሚል ከለር አለው ፈር ያለ ደስ የሚል ነገር ከሄሩት ወጥቶ የራስሽ ቀለም ደሞ አለ ሌላ ቅላጼዎችንም ከባድ ቅላጼዎችን መቀለጽ መቻልሽ ደስ ይላል ትንንሽ ቴክኒኮች አንድ አንድ ነገሮች ቢጨመርበት በጣም ጥሩ ነገሮች ምትሰሪ ይመስለኛል ቴክኒኮች ናቸው የሚጎሉት የትንፋሽ አጠቃቀም እሱ በጣም ዘይማውን እንደፈለገ እንድትጫውች የሚረዳ ነገር ነው እሱ ነው እንጂ እኔ ደስ ብሎኛል ድምጽሽ ደስ ይላል አሪፍ ነው ከለሩ ቆንጆ ነው ግን ዜማውን ቶሎ ለመጨረስ ስቲ ይመስላል ወይም ቸኩለሻል ወይ ፈርተሻል ድምጽ በስ አርገሽ አታልፊያለሽ መስጊያ መስጊያዋ ላይ እሱ ነው እንጂ ጥሩ ድምጽ አለሽ በጣም ያድቃል የሚያድቅ ድምጽ አለሽ ውጤቱ ምንድነው የሚሆነው ማለት ነው ኦኬ ኦ ኦኬ አረንጓዴ በቢጫ አረንጓዴ በቢጫ ትልቅ ማስጠንቀቂያ ያለው ነው ምናልባት እኔ እውነት ለመናገር አረንጓዴ በቀይ ቢኖር ደሞ ጥሩ ነበር ኃይለኛ በጣም እንዲጨነቁ የሚያደርግ ደሞ ቢሆን ግን አረንጓዴ በቢጫ ነው እና በደንብ ስሪ ለሚቀጥለው ጥሩ ነገር ይዘሽ ሰርተሽ ነው እሺ እና መስተካከል